ሰላም እንደምናችሁ የተወደዳችሁና የተከበራችሁ ተመልካቾቻችን እንዲሁም በዓለም ዙሪያ ላይ የምትገኙ በዛሬው ፕሮግራማችን የአረቢያል መጅሊስ በስንት እንደሚገኝና የት እንደሚገኝ ወደ እናንተ እናርሳለን። ከዚህ በፊት አንድ ቪዲዮ ሰርተን ነበር ስለ አረቢያ መጅሊስ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እኔ ከእናንተ ጋር የምቆየው አብዱ ነኝ። ቻናሉ ደግሞ አይነታ ሚዲያ ነው። ተከታተሉ። ተመልካቾች አሁን የምንገኘው አረቢያ መጅሊስ መሸጫ ነው ያለው። ባለቤቱ እዚህ ጋር ይገኛል። ያለውን ይዘቱን ጥራቱን ከሱ እንቀበላለን ማለት ነው። አብራችሁ ቆዩ። አሁን ለአይነታ ተመልካቾች ራስን አስተዋውቁ። ስሜ ገዛ ይባላል። ያው እየሰራሁ መጅሊስ ነው አረቢያ መጅሊስ ነው። ሸጫ ማርሴል ማለት ሶስተኛ ፎቅ የምንገኘው መጅሊሶች የሀገር ውስጥ እየሰራ ነው። በጥራት ኳሊቲ ነው። ስንት አይነት አሁን የአረቢያ መጅሊስ የሀገርኛ ከትንሽ እስከ ትልቅ አለ በዚህኛል እና ስንት አይነት አረቢያ መጅሊሶች እና ደግሞ በምን አይነት ጥራት ነው የምታዘጋጅ? ሁለት አይነት አረቢያ መጅሊሶች አሉ። አንደኛ በአንደኛ ማቴሪያል ሆኖ ከፊታቸው ይለያያል እስከ አራት ያለ ዘለቀ ባለ 16 አለ፣ ባለ 20 አለ፣ ባለ 30 አለ፣ ባለ 40 አለ። ስለዚህ መሰረት ይችላል። በማቴሪያሉ ስንመጣ ደግሞ ሁለት አይነት ማቴሪያሎች አሉ። አንደኛ እና ሁለተኛ ኮንዲሽን ይባላል። ኮንዲሽኑ አንደኛ እና ሁለተኛ ተብሎ አለ። እኛ ደግሞ እየሰራን ያለው በአንደኛ ነው። ሁለተኛ ደግሞ ብዙ ማለት ስላሉ ነው በአንደኛ ብቻ እያስተናግደናል። አሁን አረቢያ መጅሊሶች ከትንሽ እስከ ትልቅ ሀገርኛ ደረጃ ያለውን በኳሊቲ አለ ብለኛል እና እንመልከታቸው። ሰር ማለት ለምሳሌ ይህኛው ባለ 20 ነው። ትክነሱ ባለ 20 ደግሞ በካሬ 8500 ብር ይሸጣል በአንደኛ ደረጃ። ምን ያህል ነው ኳሊቲነቱ? እና ደግሞ ምን ምን አለው? ትራስ አለ ወይስ ምን ምንድን ነው? ተጨማሪ ነገር አለ? አሰራሩ እንትኑ ደግሞ የኳሊቲነቱ በምን እንደሚሰራ ጣውላው፣ ስፖንጁ እስቲ ዘርዘር አድርገህ ለተመልካቾቻችን። አሁን ይሄኛ የሚታየው በቦንድ ነው የሚሰራው። ማቴሪያሉ ደግሞ አንደኛ ማቴሪያል ነው። ዲዛይናቸው ደግሞ እንደ ሰው ፍላጎት ነው የምንሰራው። ዲዛይኑ እንደ ሰው ፍላጎት ነው የምንሰራው። እንደ ሰው እይታ ነው የምንሰራው። አንደኛው ነገር ደግሞ ይሄኛ ምንድነው መከዳዎቹ እንደዚህ አይነት ነው የሚሰራው። መከዳዎቹ እንደዚህ አይነት ዶፊን አለው። በክብ ይሰራል። መከዳ ማለት እችኛው ማለት መከዳ ማለት የእጅ መከዳ ማለት እችነት በክብ ይሰራል። ያው እንትን ማለት ነው። እንደዚህ መደገፊያ ማለት ነው። ከዛ በኋላ ደግሞ ቤቢ ትራሶች አሉ። እሱም አለ፣ በክብ አለ፣ በዚህ በአራት ማዕዘኖች አሉ። ሌላውም ደግሞ አዳዲስ ዲዛይኖች አሉ። ሁለተኛ ሲቀጥል ደግሞ በጣውላ የሚሰራው አለ፣ በፍሬም የሚሰሩት አለ። እሱም ደግሞ የሀገር ውስጥ ነው። የሀገር ውስጥ ነው ከሆነለት ኳሊቲያቸውን የጠበቀው በውጭ አውስትራሊያ ነው የምንሰራው። ለማቴሪያሉ ደግሞ ጽድት ያለ ነው። ዋጋው ደግሞ እስከ 13000 እስከ 21000 ድረስ በካሬ ይገኛል ማለት ነው። ይሄ አሁን ይሄ የተዘጋጀው ታዛችሁን ያዘጋጃችሁት ወይስ ለገበያ ለሳምፕል ነው ያዘጋጃችሁት? ይሄኛው ለገበያ ያዘጋጀናቸው አለ። ለምሳሌ አሁን ይሄኛው የሰው ትዕዛዝ ነው። ሰው አዞን በትዕዛዝ ነው የሰራ ነው። ለገበያ የምናዘጋጀው ደግሞ ሴሪ ሆኖ 12 ሜትር ነው የምናዘጋጀው። ሰው እንደመጣ እንዳመጣቱን ይሸኛቸዋለን። የተዘጋጀ ከፈለገ የተዘጋጀ ስታር ኦርደር ሊያደርግ ከመጣ ደግሞ ኦርደር እናዘጋጃለን። በጣም ጥሩ። እሺ፣ ይሄኛውን ቲክነሱ ስንት በስንት ነው ያለው? አሁን የምንመለከተው ማለት ነው። ይሄኛው ማለት 20 ሳንቲም ነው ቲክነሱ። ቲክነሱ 20 ሳንቲም ነው። ቲክነስ ማለት እንደዚህ እንትኗ ማለት ነው። ርቀቱ ከመሬት አለው ከፍታ ማለት ነው። ከመሬት አለው ከፍታ ማለት ነው። ከመሬት አለው ከፍታ ማለት ነው። ሌላው ደግሞ በ30 አለ፣ በዚህ በኩል የሚታየው አለ። ይሄ ማለት ባለ 30 ነው። ከዚህኛ የ10 ሳንቲም ልዩነት አለ ከፍታ። እሺ፣ ይሄኛው በምን አይነት እንትኑ መስቦንጁ እንዴት ነው? እንዴት ነው ኳሊቲነቱ? ኳሊቲነቱን በጣም እንዴት አድርገህ ላሳየህ? ከፍቼውን ላ ማሳየት እችላለሁ። በጣም ኦሪጂናል ኳሊቲ ነው የተጠቀምነው። በጣም አንደኛ በሆነ ምርት ነው የተጠቀምነው። ኳሊቲ ይሄን ይመስላል። ኦንዲትነቱ ይሄን ይመስላል። በጣም አሪፍ ነው። እራሳችሁ ነው የምትሰሩት? ራሳችሁ ነው የምታዘጋጁት? ራሳችን አይደለም፣ ወኪል ሆነን ነው። ከባለ ፋብሪካዎች ወኪል ሆነን ነው የምንቀበለው። ከዛ ደግሞ ጥድት ያለ እቃ ነው የምናወጣው። ፋብሪካው ደግሞ ጋራንቲ አለ። እኛም ደግሞ የምንሰራቸው ጋራንቲዎች አሉ። የሶስት ዓመት የሁለት ዓመት ጋራንቲ እንሰራለን። አንድም ችግር አይኖርም። ጋራንቲው ምንድን ነው የሚያካትተው? ጋራንቲው የሆነ ችግር ሲሆን ምን ችግር ይመስላል? ለምሳሌ አንድም ነገር
የሚረግብ ነገር ካለ ሁለተኛ ደግሞ ተፈረፈረ ምን ነው የሚረግበው? ስፖንጁ ነው ወይስ ጨርቁ? ወደ ውስጥ ምናም እንዳይሰራገስ የሚሰራገት ከሆነ ነው ወንዲዱ። ኦኬ ወንዲዱ ምረብ ከሆነ ግን በነገራችን ላይ አንድም ነገር እስከዛሬ ምንም ወቀሳ የለም። ምንም ደግሞ የረገበም ነገር አናገኘም የተገኘም ነገር የለም። ሆኖም ከለት አንድ እንደዛ ካለ ጋራንቲ አለ። አንድ የሚፈጠር ነገሮች አለ። እሱን ደግሞ ፋብሪካው የራሱ ይሄ ሆነ የምን መለከተው በተሰራ ነው ብለኛልና ትራስ ጫን ስንት ፍሬ ነው እና ደግሞ ከለሩ ደግሞ አንተ ሰው በፈለገው ነው ብለኛል አንተ የትቀይንት ቀይራችሁ ትሰራላችሁ በዛ ሰው ባመጣልህ ማለት ነው። ሰው የትኛውም ዲዛይን የትኛውም ከለር የራሱን ምርጫውን አምጥቶ ቢሰጡን ለኛ መስራት ምንም የሚከብደን ነገር የለም። አንዳንድ ጊዜ አሁን ሰው ነው የራሱን ዲዛይን ይዞ የሚመጣ፣ እኛ ደግሞ ያን ዲዛይን እንሰራለን። አንደኛ የከለር ምርጫው ሰው ነው የሚመርጠው፣ እኛም የሚመርጣቸው ዲዛይኖች አሉ። አሁን ሰው የሆነ ዲዛይን ሊመርጥ ማይሆን ዲዛይን ሊመርጥ ይችላል፣ ማይሆን ኳሊቲ ሊመርጥ ይችላል። የተሻለውን ደግሞ ስራ ላይ ያለ ነው እኛ ስለሆነ ስለ ስራውም ስለ ጨርቅነቶች ስለ ኳሊቲ ነው እኛ ስለምንሆን የራሳችን ሪስክነት ወስደን እንሰራለን። ኃላፊነት ወስደን ይሄ ይሻላል እያልን ትክክለኛውን ነገር እያስረዳን በጣም ጥሩ። ያው ይሄኛው ነገር እንደነገርኩህ ቤቢ ትራሶች አሉ፣ መከዳዎች አሉ። መከዳና ቤቢ ትራሱ ደግሞ ያው ብዛታቸው ይታወቃል። በእያንዳንዱ ሜትር አንዳንድ መከዳ አለው፣ አንዳንድ ደግሞ ቤቢ ትራሶች አሉ። ከዛ ደግሞ የመሃሉ ጠረጴዛ አለው፣ ቴብል አለ። ሌላው ደግሞ ሌላው ባለ 30 ራሱ ልክ እንደዛኛው ወደዚህ ስንመጣ ደግሞ ባለ 30 ልክ እንደዛ ነው አለው። በየሜትሩ በየእያንዳንዱ መገጣጠም አንዳንድ መከዳ አንዳንድ ቤቢ ትራስ አለው። ሌላው ተጨማሪ ደግሞ ጠረጴዛ አለው። ከጠረጴዛው ደግሞ ተጨማሪ እኛ ደግሞ የምናደርገው ስጦታዎች አለ። አንዳንድ ስጦታዎች አሉ፣ መስገጃ ማስቀመጫዎቹን እንሰጣለን። መጅሊስ ለሚገዛ ሰው መስገጃ ማስቀመጫው እንደ ስጦታ ነው፣ እንደ ጊፍት ነው። እሱ በሂሳብ በምንም አይካተትም፣ እንሰጣቸዋለን። ሌላ ደግሞ ከዚህኛ ውጭ ይሄ እስካሁን ያሳየኋቸው ቦንድል ነው። የቦንድል ነው ያሳየኋቸው። ቦንድል ማለት ኳሊቲ የሚባል ነው። ቦንድል ነው፣ ሙሉ በሙሉ ቦንድል ነው። ሌላ ደግሞ ከዚህኛው ጀርባ የሚታዩት አለ። ይሄኛው እስከ ስንት ብር ነው የሚገኘው? ይሄኛው ባለ 30 ይሄኛውን አሁን ስንት ብር ነው የሚገኘው? ያሉትን ነገሮች ነገር ያው ማባዛት ነው። አሁን ይሄኛው ነገር አሁን ሜትሩ ማለት ወደ 6 ሜትር አካባቢ ነው ያለው። ስድስቱን አንተ የካሬው 11500 ብር ነው። እሱ ማባዛት ሜትር ከሆነ ሰው እንደ ቤቱ ያዝ እንደ አቅሙ ነው ስለዚህ እነዚህ አሁን ቦንድሎች ናቸው፣ ኳሊቲ የሚባሉ ናቸው። ዋጋው ደግሞ 11500 በካሬ 11500 ይሸጣሉ ማለት ይገኛል። እሺ፣ ሌላስ ጀርባ? ይሄ ደግሞ በፍሬም የሚሰራ ነው። እሺ፣ ዘመናዊ ነው፣ በፍሬም ነው የሚሰራው። እንዲህ በአማራ ፍሬም ነው የሚሰራው። ይሄኛ ደግሞ 13000 እስከ 21000 ድረስ ደረጃ አለ። በካሬ ማለት ነው። በካሬ ይሄኛው አሁን ለምሳሌ በአልሙኒየም ፍሬም ነው የተሰራው። ሌላ ደግሞ እንደ ውጭ ፍሬም አድርገን የምንሰራቸው አለ። በኤምዲኤፍ ፍሬሞች በኤምዲኤፍ ተቀብቶ ምናምን ዚጉ ፍሬም ተብሎ የሚሰራ አለ። በእነሱ ደግሞ በጣም እስከ 21000 ብር እስከ 18000 ብር በአንደኛ ማቴሪያል። ይሄኛው 30 ካፊታ ነው። ካፊታው ደግሞ በ40 ተደርጎ እስከ 18000 ብር ካሬ ይገኛል ማለት ነው። ይሄ አሁን እንደምንመለከተው በጣም የውጭ ነው የሚመስለው። በጣም በአማረ ሁኔታ ነው ያለውና እንዴት ነው ያለው ነገር ሲሰራ? ብቻ ያው እኛ ስንሰራ በጣም ተጠንቅቀን ነው የምንሰራው። አንደኛ ሰዎችንም ለማስደሰት አይደል፣ ጥሩ ብር ከፍሎ ደግሞ ጥሩ እቃ መውሰድ አለበት ብለን እናምናለን ሰዎች። ስለዚህ ስንሰራ በጣም በረጅም ጊዜ ባለሙያዎች አሉ፣ ባለሙያዎች ረጅም ጊዜ የሰሩ ባለሙያዎች አሉ። እነዛ ነው የምንሰራ። በጣም ጽድት ያለ ማቴሪያል፣ ጨርቅ አመራረጣችን፣ ሁሉ ነገር ዲዛይን አወጣጣችን እንደ ውጭ አድርገን ነው የምንሰራ። ለምሳሌ ተመልካቾቻችን፣ የአይነት ሚዲያ ተመልካቾች እናንተ ጋር ሊያሰሩ ሊመጡ በስንት ጊዜ ነው ሰርታችሁ የምታስረክቧቸው? ኖርማሊ እኛ በቀጠሮች በጣም ተማጅኖች ነን። አንደኛ እነዚህ ኖርማል መጅሊስ በቦንድድ ከሆነ ብዙም ጊዜ አያቆይም። በአንድ ሳምንት የፈለገን ዲዛይን እናደርሳለን። እነዚህ ቦንድዶች ነው። እነዚህ የፍሬሞቹ የሚሰሩ ደግሞ ትንሽ ጊዜ ይወስድብናል። 15 ቀን 10 ቀን እንደዛ ይወስድብናል ጊዜ
እና ሰው ደግሞ በቀጠሮ መጥቶ የሚምንም መጉላላት እንደ በሰቱ በተቀጠረ ሰዓት እሺ ቢ የተለያየ ቦታ ሆኖ ይሄን ፕሮግራም ይከታተሉ ሰዎች አሉና ማድረስ ይችላልናችሁ የተለያየ ቦታ ውጭ ሆኖ ይከታተሉ አሉ የተለያየ ቦታ ሆኖ እናንተ በታማኝነት ያ አዝጋዋችሁ በታማኝነት ቦታችሁ ታደርሳላችሁ ወይስ እዚህ መጥተው ነው እንዲገዙ ወይ ደግሞ አይተው አማራጭ እንዲያዩ እናንተ ሰጀስት እንታረጋለን እኛ ለከስተመሮቻችን ሁሉንም ፍላጎታቸውን እንሰጣለን አንደኛው እዛ ሆኖ ማዘዝ ይችላል በታማኝነት እንሰጣለን እና ሰርተን እናቀርባለን ሁለተኛ ደግሞ እዚህ ደግሞ የተሻለ ነገር እዚህ ደግሞ መጥቶ ቢያዩ ለኛም ደግሞ ሙሉ ኮንፊደንስ እንዲኖር መጥቶ ቢያዩ የፈለጉትን መርጦ ቢያሰሩ አሪፍ ነው እዛ መሆኑ ደግሞ መምጣት ለማይችሉ ደግሞ እኛ ሰርተን በትክክል በታማኝነት ቀጠሮም ሁሉ ነገር ምን ነገር ሳይጎል እናቀርባለን አንደኛ ደግሞ አዲስ አበባ ላሉት አዲስ አበባ ላይ ከአዲስ አበባ ከአቅራቢያው ለሚያዙት ያ ትራንስፖርት ዴሊቨር ከቤት ነው የምንሰጣቸው በነጻ ተሰጣላችሁ በነጻ እንሰጣለን በነጻ ነው የምንሰጣው ዴሊቨሮቹ ክፍለ ሀገር ከሆነ ደግሞ ራሳቸው ይላክላቸዋል የሚፈልጉት ይላክቻል እሺ በጣም አሪፍ አሁን ብዙ አይነት አረቢያ መጅሊስ አሳይተኛልና የተለያዩ ከለሮች አይተናልና ሌላ ደግሞ ሌላ አይነት ከለሮች አሁን እዚህ ጋር ያያናችሁ ከለሮች እዚህ ሌላ አይነት ከለሮች አሉ ወይስ ሌላ አይነት ዲዛይኖች ሌላ አይነት ከለሮችም አሉ ሌላ አይነት ዲዛይኖችም አሉ ለምሳሌ እነዚህ ዲዛይኖች ኦቫል ዲዛይን ነው የሚባለው እነዚህ ኦቫል ዲዛይን ነው የሚባለው ያው የውጭ ዲዛይን ነው ሌላ ደግሞ ከሱ ቀጥሎ ደግሞ እዚህ ጋር 3 ደረጃ አለ የጀርባ መከዳው 3 ደረጃ ነው የጀርባ ዲጋው 3 ደረጃ መቀመጫም ደግሞ 3 ደረጃ ነው ሌላ ደግሞ ቀጥሎ ደግሞ እዚህ ጋር አንድ ደረጃ ፊዲዛ ነው ማለት ፊዲዛ ነው በጣም ይወጣል ያም ይወጣል እንደምንም ያወጣል ዲዛይናቹ ደግሞ እስከ በጣም ብዙ አይነት ዲዛይኖች አሉ ብዙ አይነት ዲዛይኖች አሉ እዚህ ጋር ኦቫል አለ በተጨማሪ ደግሞ የጀርባ ዲዛይኖቹ ደግሞ የፍሬም ሴንሰራ ደግሞ በእነዚህ ልንሰራት እንችላለን የፍሬም ሴንሰራ የጀርባ ዲዛይኖች በእነዚህ ዲዛይኖች እንደውጭ አድርገን አሁን እነዚህ አዲስ ያልተለመደ ዲዛይኖች ናቸው ያልተለመደ ዲዛይኖች ናቸው ያው ያኛውን ይቀርብ ይለምን ሰው በእንደዚህ አይነት ዲዛይን መስራት ይችላል እንችላለን ይሄኛው ዲዛይን ወደዚህኛው ዲዛይን መቀየር እንችላለን ይቻላል ይሄን ዲዛይን ደግሞ ወደዚህኛው ዲዛይን መቀየር እንችላለን ይሄኛው ወደዛ መቀየር ይችላል ሰዎች በሚፈልጉት ዲዛይን በራሳቸው ይዘው ከመጡ ዲዛይን በራሳቸው ዲዛይን ይቻላል በዚህ ገባለው ደግሞ ያው በተጨማሪ ደግሞ አሁን ይሄን ያሳያችኋለሁ ሌላ ደግሞ በተጨማሪ ምንድነው የሚያሳያችሁ አሁን እነዚህ ስፕሪሞች አሉ በሚዲፍ ነው የሚሰራው በጣም የሚያምርና በጣም ውብ የሆነ መጅሊሶች ነው የተሰራው አሁን ይሄኛው ሚዲፍ ማለት ምንድነው ሚዲፍ ማለት ፍሬሙ የምንጠቀማቸው ማትራ ፍሬሙ የምንጠቀማቸው ማትራ ነው ሚዲፍ ነው እና ቀቡ ሁሉ ነገር እንደ ውጭ ነው የተቀባው ፍሬሙ ነው ያሳውቃል እነዚህ በጣም በሚያምር ሁኔታ ነው ይሄኛ ደግሞ ሲኛ ቀቡ ማለት ይሄ ቀለም እንዴት እንደተጠቀመው በጣም ዘግታ ስራ ነው የተሰራው ይሄኛው ደግሞ የጀርባው ደግሞ በስፖንጅ ነው የሚሰራው አንደኛ እቺ ስፖንጅ ነው የሚሰራው እቺ ነው እንደ እንዲቦታዎች ደግሞ በስፖንጅ ምን እንሰራበት ሁኔታዎች አለ እንደ ሰው ምርጫ ነው ይሄኛው እኛ ምን እንጠቀመው ምንድነው ቦንድድ ነው ይሄኛው መቀመጫ ቦንድድ ነው የተጠቀመው የጀርባው ደግሞ ስፖንጅ ነው አንደኛው ለጀርባው ምቾትም እንድኖረው እንፈልጋለን ሰው እንዳዘዘው ቦንድድም አንዳንዴ ይሆናል በስፖንጅ ነው የሚሰራው ይሄኛው ማለት አውስትራሊያ ነው የሚጠሰቀው አውስትራሊያ ነው ይሄኛው አውስትራሊያ ነው የሚሰራው ይሄኛው እቺ ነው ምንም ነገር ሁሉ ነገር በተሟላ ማሰራሩን ደግሞ ታላቅ ቀን ጠብቀን ነው የሚሰራው እንደዚህ አይነት ሆኖ በውጭ ደግሞ ኤምዲ ሆኖ ደግሞ በሚድነው የሚሰራው ይሄ ዚጉ ፍሬም ይባላል ዚጉ ፍሬም ይባላል ሁሉ ነገር እንደ ውጭ ነው የሚሰራው የቱርክ ዲዛይን ዚጉ ፍሬም ማለት ምንድነው ዚጉ ፍሬም ማለት ማለት ነው ይሄ የተጠቀመው ሲንግል ፍሬም ሲንግል ነው የተጠቀመው እዛ ፍሬም የተጠቀመው ደግሞ ደብሉ ያለው ነው ከጀርባውም ከፍነፍም ዝግ ነው የሚታየው ዝግ ነው የሚታየው ወፍረቱን ደግሞ ይለያያል በአጠቃላይ ያው ቅቦቹ ሁሉ ነገር እንደውጭ ለመስመስል ይሄኛው እንዳሳየው መከዳያች አለው ቤቢትራስ አለው ጠረጴዛ እንደነዚህ ማለት ልክ እንደነዚህ ጠረጴዛ አለው ልክ እንደዚህ ቀድም እንደነገርኩ መስገጃ መስገጃ ማለት ለሚገዝ ላይ ያለው ሰው ተመልክቶ ነው እያንዳንዱ
በሂሳብ ላይ ምን ካተተ የውስጥ ደግሞ የታቀመው ምንድነው ባወንድ ነው ይጀርባ እዚህ ጋር በስሙን ያሳይቻለሁ ይሄ በስሙን ያሳይቻለሁ እቺን ደግሞ የታቀመው ምንድነው በባወንድ ነው ይሄ ባወንድ ደግሞ ኳሊቲ ረጅም ጊዜ እንዲያገለግል ያደርጋል። እናንተ የተሻለ የምትሉት ካላችሁ ደግሞ በእናንተ ምርጫ የተሻለውን ነገር ይወስዳሉ ማለት ይወስዳሉ። በጣም ጥሩ። እሺ ይሄስ ምንድነው? እነዚህስ ምንድን ናቸው? እነዚህ ማለት የጀርባ ድጋፍ ብቻ ነው፣ ድጋፍ ብቻ ነው። ሌላ መቀመጫው አያስፈልግም። አንዳንድ ቤቶች ከነ ምንጣፉ ለብቻ የሚጠቀሙት ናቸው። ይሄ ለብቻ ነው የሚሸጠው። ድጋፍ ብቻ ነው፣ ሴሪ ተደርጎ ድጋፍና መከዳ ብቻ ነው ቤት ለሚሞላ ከምንጣፍ ጋር የሚጠቀሙት ናቸው። መቀመጫ ምናምን አያስፈልግም። እሱ ደግሞ እሱ ከ5000 እስከ 7000 ድረስ አለ። ከ5000 በሜትር በሜትር ሜትሩ ስንት ነው? ይሄ ሜትር ስንት ነው? ይሄኛ ማለት 7000 ብር ነው። 7000 ብር። ይሄኛውም ልክ እንደዚህ የተሰራ ነው ማለት የተሰራ ነው። ዲዛይናቸው ይለያል። አሁን ይሄኛ የተሰራው በስፖንጅና በእንጨት ነው የተሰራው። ይሄኛው ደግሞ በስፖንጅ ነው። ስፖንጅ ነው የሚበዛው። ይሄኛ ስፖንጅ ይበዛል። እንጨት ደግሞ በትንሽ ነው የተጠቀምነው። ይሄ ደግሞ ሙሉ በሙሉ እንጨት ነው። ለኳሊቲነቱ ደግሞ እችዲ ስፖንጅ ነው የተጠቀምነው። እቺ ዲስፖንጅ የተጠቀምነው ይሄኛ 7000 ብር ነው። ይሄ ደግሞ 5500 ብር ነው በካሬ። መከዳ ያለው ቤቢ ትራስ አለው፣ ትራፔዛ አለው። ሁለቱም እንትኑ ካሬው በበዛ ቁጥር ዋጋው ይጨምራል። ካሬው ደግሞ በቀነሰ ቁጥር ዋጋ ደግሞ ይጨምራል። 10 ሜትር ሊሆን ይችላል፣ 12 ሜትር ሊሆን ይችላል። ማባዛት ነው። ዲዛይኖቹ ደግሞ አሁን እነዚህ ስሬቶቹ አንድ ሆኖ ደግሞ ዲዛይኖቹ በተለያየ አለ። አሁን ይሄኛው ከዚህኛው ዲዛይን ይሄኛው ዲዛይን ይለያያል። ስራቸው አንድ ናቸው ግን ዲዛይናቸው ይለያያል። እነዚህ ስራቸው ይለያያል፣ ዲዛይናቸው ይለያያል፣ ስራቸው ግን አንድ ነው። ማቴሪያልቸው የተጠቀምነው እንዳለ በአውስትራሊያ ነው የተጠቀምነው፣ በውጭ አውስትራሊያ ነው። ከዚህ ደግሞ የተሻለው ደግሞ የሚቀንስ ደግሞ እነዚህ አለ። ሙሉ በሙሉ በስፖንጅ የሚሰራ ነው። እሺ፣ ሙሉ በሙሉ በኤችዲ ስፖንጅ የሚሰራው 4500 ብር ነው ካሬ። በሁለተኛው አለ 3500 ብር በሁለተኛው ማቴሪያል ያቺ ቡኒ ወከለር እችኛው እችኛው እሱ ማለት 3500 ብር ነው። 3500 ብር። እሱም መከዳ አለው፣ ቤቢ ትራስ አለው፣ ጠረጴዛ አለው። ከትንሽ እስከ ትልቅ እናንተ ጋር አለ ማለት ነው። ከትልቅ እስከ ትንሽ አለ። ሌላው ደግሞ ተጨማሪ ሊያሳያችሁ የሚፈልገው ይሄኛው ትራሱ ብቻ። ይሄኛው ትራስ አለ፣ እቺ ትራስ አለ። ትራስ ብቻ ትሰራላችሁ? ትራስ ብቻ ካነ መከዳው እንሰራለን። ቤቢ ትራስ እና መከዳው አድርገን እንሰራለን። በስፖንጅ ነው? በስፖንጅ አይደለም፣ በፋይበር ነው የምንሰራው። በውጭ ጥጥ በፋይበር ነው የምንሰራው ለሚቾትም። ይሄኛው ማለት እስከ 850 ብር ይገኛል፣ እንደ ሳይዙ ነው። አሁን ይሄኛ ሳይዙ ለ50 በ80 ነች። 50 በ80 ነው። ሜትር በሜትር ከሆነ ደግሞ ዋጋው ይጨምራል። ይጨምራል። ከለር ሳለው ከለር እንደ ሰው ፍላጎት ብዙ አይነት ከለር አለ። እኛም ደግሞ ሰርተን የምናዘጋጃቸው ከለሮች አሉ። ሰው ደግሞ መርጦ ስንሰራ ደግሞ ይበለጠ በጣም ነው የሚያምረው። እሺ፣ በጣም ጥሩ። እነዚህ እያየሁ ነው። ምንድን ናቸው እነዚህ? እነዚህ ማጫወቻ ናቸው። ቤቢ ትራስ ለምሳሌ ከነዚህ ጋር ቅልቅል ነው፣ ሀፋፍ ነው የምናደርገው። 10 ፍሬ ካለ 5 በዚህኛው 5 ደግሞ በዚህኛው እናደርጋለን። ለየትኛው መጅልስ እንደዛ እናደርጋለን። ለውበትም አለው እንደ ትራስን ለመጠቀም ይቻላል። በጣም ጥሩ። እሺ፣ ብዙ አይነት አረቢያን መጅሊሶች ነው አንተ ጋር ያየ ነው። ከትንሽ እስከ ትልቅ ያለው ብዙ ነገሮች አንተ ጋር አይተናል። ስለ አረቢያን መጅሊስ ሙሉ ኢንፎርሜሽኑ ሰምተናል። አሁን ደግሞ በመጨረሻ ለተመልካቾቻችን ያልተናገርከው ነገር ካለ እናንተ ጋር ኖሮ እዚህ ጋር ያልተናገርከው ካለ ለተመልካቾቻችን ግለጽላቸው እና ደግሞ በዛውም ስልክህና አድራሻህንም ጨምርበትና ያ በመጨረሻ መናገር የምፈልገው ያ ማንም ሰው እንደራሱ ቤት አይቶ መምጣት ይችላል።
አንደኛ የምንሰራቸው ስራዎች ኳሊቲና ቱም ሁሉ ነገር ስራቸው ጥራታቸው አንፃር በጣም ጽድት ያለ ነው። ማንንም ደግሞ አናስከፈም። አዎ በታማኝነት ነው የምንሰራው። የትም ሆኖ ማዘዝ ይችላል አለያም ደግሞ መምጣትም ይችላል። አድራሻችን መርካቶ ማርስ የገበያ ማዕከል 3ኛ ፎቅ የቤት ቁጥር ደግሞ 331 ነው የምንገኘው። ስልክ ቁጥር ደግሞ 13058865 አለያም ደግሞ 43137831 ሌላው ደግሞ 34923388 መደውል ይችላሉ። እናመሰግናለን። እንግዲህ ተመልካቾቻችን ለዛሬው ፕሮግራማችን የተለያዩ የአገርኛ የአረቢያ መልሶችን ከትንስ ከትልቅ ያለውን በጥራት ደረጃና በኳሊቲ ደረጃ ያለውን አይተናል። በቀጣይ በሌላ ፕሮግራም እስከምንገናኝ ሰላም ሁኑ። ለዚህ ቻናል